ኤክስፕሬሽን ቢኖረን 23 ሲደመር 5 እነዚህ የታወቁ ቁጥሮች ስለሆኑ በቀጥታ መልሱ 28 እንደሆነ ልናውቅ እንችላለን። በተመሳሳይ መልኩ 2 ጊዜ 7 ብንባል እነዚህም ሁለቱ ቁጥሮች 2 እና 7 የታወቁ ቁጥሮች ስለሆኑ መልሱን ለማግኘት ምንም አያዳግተንም። ግን ወደ variables ወይም ደግሞ ተለዋዋጭ የሚለው ሐሳብ ላይ ስንመጣ ተለዋዋጭ ማለትም በፊደል መልኩ የሚቀመጥ ያልታወቀ ቁጥር ማለት ነው። ለምሳሌ እንደዚህ አይነት expression ቢኖረን x ሲደመር 5 ያው እንደምታውቁት አንዱ variable ነው። የትኛው ነው variable? ይሄኛው ነው variable xው ማለት ነው። variable ነው ለምን ምን እንደሆነ አናውቅም። ግን ለምሳሌ x እኩል ይሆናል 1 x 1 ሲሆን የዚህ expression ዋጋ ምን ይሆናል? x 1 ሲሆን የዚህ expression ዋጋ ምን ይሆናል? x ሲደመር 5 ማለት ነው። ይሄ ማለት 1 ሲደመር 5 6 ይሰጠናል ማለት ነው። ሌላ ምሳሌስ ብናይ ለምሳሌ x እኩል ይሆናል ኔጌቲቭ 7 x ኔጌቲቭ 7 በሚሆንበት ጊዜ ይሄ expression x ሲደመር 5 የሚለው expression ወደ ምን ይለወጣል? ኔጌቲቭ 7 ሲደመር 5 ይሆንና ውጤቱ ኔጌቲቭ 2 ይሆናል ማለት ነው። ስለዚህ መልሳችን የx ዋጋ በተለያየ ቁጥር ወይም በተለዋወጠ ቁጥር ያው variable ስለሆነ ወይም ተለዋዋጭ ስለሆነ የx ዋጋ ሲለዋወጥ የዚህ expression ዋጋም ይለዋወጣል። ስለ expression አንድ ሁለት ነገር እንበል። ይሄ ማለት ያው እንደ እኩል ይሆናል የሚል ምልክት የሌለው እና የሆነ ሐሳብ የሚገልጽልን የሂሳባዊ ቃል ነው። ለምሳሌ x ሲደመር 5 y ሲደመር z እነዚህ ሁላ expressionዎች ናቸው። variable ሊኖራቸው ይችላል። እዚህ ጋር ይሄ expression አንድ variable አለው። ይሄ ደግሞ expression ሁለት variableዎች አሉት y እና z እና በዚህ መልኩ ሐሳባችንን ልንገልጽ እንችላለን ማለት ነው። equation ግን የተለየ ነገር ነው። equation ምንድነው? ያው እኩል ይሆናል የሚል ምልክት ያለው ማለት ነው። ያው እንደምታውቁት equation ማለት እኩል ይሆናል equate እንደማለት እኩል እንደማለት ነው በእንግሊዘኛ። ስለዚህ እኩል ይሆናል የሚለው ምልክት ይኖራል ማለት ነው። ለምሳሌ ይሄንን equation እኔ x ሲደመር 3 እኩል ይሆናል 1 ይሄ equation ነው። አንደኛ እቺኛዋ እኩል ይሆናል የምትለው ምልክት አለች። ግን እዚህ ጋር አንድ variable ቢኖር አያችሁ፣ በመጀመሪያ expressionዎች ላይ የተለያዩ variableዎችን ማስገባት እንችል ነበር ማለት ይሄ። አሁን ለምሳሌ x ሲደመር 5 ስንል x እዚህ ጋር አንዴ 1 አድርገናታል፣ አንዴ ኔጌቲቭ 7 አድርገናታል። ምንም የሚከለክለን ነገር የለም፣ የታወቀና የሚከለክለን ነገር የለም። የተለያዩ ቁጥሮች በx ፋንታ መግባት ይችላል ወይም x የተለያዩ ቁጥሮች ነገር ግን ምንድነው equationን የሚለየው? ልክ አንድ ነገር እኩል ይሆናል ብለን በሌላ እዚህ ጋር ሌላ expression ካደረግን ወይም እዚህ ጋር የሆነ ቁጥር ካደረግን የx ዋጋ ሊተመን ይችላል። አሁን ለምሳሌ x ይሄ ምንድነው የሚነግረን? ይሄ equation የሆነ ቁጥር ማለትም x የሆነ ቁጥር ላይ 3 ሲደመር የሚቀረን 1 ነው። አሁን በጭንቅላታችሁም ልትሰሩት ትችላላችሁ ያለ ስክሪፕቶ ስታስቡት እኮ ይሄ x ኔጌቲቭ 2 አይደለም መሆን ያለበት፣ ምክንያቱም ኔጌቲቭ 2 ሲደመር 3 ነው 1 የሚሰጠን። ስለዚህ equation የአንድን variable ዋጋ ይተምናል ማለት እንችላለን። ለምን አሁን በእርግጠኝነት x ኔጌቲቭ 2 እንደሆነ አውቀናል ማለት ነው። ለምሳሌ x ሲደመር y ሲደመር z እኩል ይሆናል
አምስት የሚል ኢኩዌሽን ከተሰጠ ኢኩዌሽን ያልኩት ያው እዚህ ጋር እኩል ይሆናል የሚል ምልክት ስላለ ነው። እሱ ከተሰጠን የነዚህ ቫሪያብሎች ዋጋ አሁን በዚህ ባለበት ሁኔታ ለመወሰን በጣም ከባድ ነው። ለምን ኤክስን ምን እንደሆነ አናቅም፣ ዋይ ምን እንደሆነ አናቅም፣ ዜድ ምን እንደሆነ አናቅም። ግን ለምሳሌ የዋይና የዜድ ዋጋን ቢሰጠን አንድ ሰው ቢሰጠን ቢታወቅ የእነሱ ዋጋ ቢታወቅ ለምሳሌ ዋይ እኩል ይሆናል ሶስት ነው ብንባል ዜድ ደግሞ እኩል ይሆናል ሁለት ብንባል አሁን በእነዚህ ቫሪያብሎች ምትክ እነዚህን ቁጥሮች ማስገባት እንችላለን። ከዛ ኤክስን የኤክስን ዋጋ እንግዲህ አልሰጡንም፣ የኤክስን ዋጋ ፈልጉ ብንባል በቀላሉ ልናገኘው እንችላለን ማለት ነው። ያለፈው ጊዜ ስለ አልጀብራ ስንማር አልጀብራ ምንድን ነው የሚለውን ቪዲዮ አይታችሁ ከሆነ አንድ ያልታወቀን ነገር በተለያዩ የታወቁ ነገሮች ፈልጎ ማግኘት እንደማለት ነው እና በተለያዩ የተቆራረጡ ወይም በማይገናኙ ክፍሎችን አንድ ላይ አድርጎ መልስ እንደማግኘት ማለት ነው። አሁን ለምሳሌ እድሜ ምን እንደሆነ ባልነግራችሁም እና ግን የተለያየ ሌላ መረጃ ለምሳሌ ከመቼ ሚኒስትሪ እንደወሰድኩኝ ወይም ደግሞ መቼ ዩኒቨርሲቲ እንደተመረቅኩኝ ምናምን አይነት የተለያየ አይነት መረጃ ሌላ መረጃ ቢሰጣችሁ ፈልጋችሁ ልታገኙት ትችላላችሁ እድሜን። ስለዚህ በዛ መልኩ ነው እንግዲህ ይሄ ኤክስ እነዚህን መረጃዎች ስለተሰጠኋችሁ ኤክስን ፈልጋችሁ ማግኘት አያቅታችሁም ማለት ነው። ስለዚህ አሁን ለምሳሌ ይህንን ጥያቄ ሰርተን ለመጨረስ እንሞክር። ይህ እንግዲህ ዋይ ሶስት ሆኗል ብለናል። ቀለሜን ወደ ቀይ ልቀይር። ዋይ ወደ ሶስት ከተቀየረ እዚህ ጋር ሶስት፣ ዜድ ደግሞ ወደ ሁለት ከተቀየረ አሁን ይሄ ኤክስፕሬሽንን ይህንን ማለት ይህንን ኢኩዌሽን ወደ አቃለን ኤክስን መፈለግ እንችላለን። በግራ በኩል ያሉን ቁጥሮች ያው እነዚህና ኤክስ ናቸው። ስለዚህ እዚህ ጋር ይደመራሉ ማለት ነው፣ ሶስት እና ሁለት። ስለዚህ ኤክስ ሲደመር ሶስት ሲደመር ሁለት ስንት ነው? አምስት። ከዛችኛው እኩል ይሆናል አለች፣ አሁንም እዚህ ጋር እናደርጋታለን። ከዛች አምስት ደግሞ ከእኩል ይሆናል የሚለው ምልክት በኋላ በቀኝ በኩል የምትገኘዋን እዚህ ጋር አምስት እናደርጋለን። አሁን ስለዚህ የሆነ ያልታወቀ ቁጥር ሲደመር አምስት ያው አምስት ከሆነ የሚሰጠን ኤክስ በእርግጥ ዜሮ ነው ማለት ነው። ስለዚህ የዋይ እና የዜድን ዋጋ ሰጥተውን ይህንን ኢኩዌሽንንም ሰጥተውን የኤክስን ዋጋ ማግኘት ችለናል። ለምሳሌ እንደዚህ አይነት ኤክስፖነንት ያለው ቁጥር ማለት የኤክስፕሬሽን ቢሰጠን ኤክስ ቱ ዘ ፓወር ኦፍ ዋይ፣ ይሄ ማለት ኤክስ በራሱ ዋይ ጊዜ ተባዝቶ ቢሆን እና የኤክስንና የዋይን ዋጋ አስቀድመው ቢሰጡን ኤክስ ለምሳሌ አምስት ነው ብንባል ኤክስ እኩል ይሆናል አምስት፣ ዋይ ደግሞ እኩል ይሆናል ሁለት። እንግዲህ ይሄንን አስቀድመው ሰጡን። ስለዚህ በኤክስ ፋንታ አምስትን እንከታለን በዋይ ፋንታ ደግሞ ሁለትን እንከታለን ማለት ነው። ስለዚህ ምን አይነት ቁጥር ይመጣልናል? አምስት ቱ ዘ ፓወር ኦፍ ቱ ወይም አምስት ስኩዌርድ ይመጣልናል ማለት ነው። ይሄ እየታዘለችዋ ቁጥር ምንድን ነው የምታመለክተው? አምስት በራሷ ሁለቴ እንደተባዛች ማለት ነው። ስለዚህ አምስት ጊዜ አምስት እንደማለት ነው። አምስት ጊዜ አምስት እንደምታውቁት 25 ነው። አሁን ደግሞ የኤክስ እና ይሄንኑ ተጠቅመን ማለት ነው ይሄንኑ ኤክስፕሬሽን ተጠቅመን የኤክስን እና የዋይን ዋጋ ብንለውጠውስ ምን ይመጣል? አሁን ደግሞ ኤክስ ኔጌቲቭ 2 ነው ብንባል ኤክስ 5 ሳይሆን አሁን ይሄን ለማጥፋት እየሞከርኩ ነው
x 5 ሳይሆን ኔጌቲቭ 2 ነው y ደግሞ 3 ነው ብንባል x ኔጌቲቭ 2 ነው y ደግሞ 3 ነው ብንባል ይሄ ዋጋ 5 to the power of 2 5 to the power of multiply 5 to the power of 2 የሚለው ሐሳብ ይቀርና በx ፋንታ ኔጌቲቭ 2 እናስገባለን ኔጌቲቭ 2 እናስገባለን ከዛ በy ፋንታ ደግሞ 3 እናስገባለን ስለዚህ ይሄ ኔጌቲቭ 2 to the power of 3 በእንግሊዘኛ እንደዚህ ነው የሚነበበው ይሄ ምንድነው የሚገልጽልን ኔጌቲቭ 3 በራሱ 3 ጊዜ ተባስቶ ማለት ነው ስለዚህ ይሄን የበፊቱን ምሳሌያችንን እናጠፋና አሁን አዲሱ ዋጋችን ምንድነው የሚሆነው ኔጌቲቭ 2 ሲባዛ በኔጌቲቭ 2 ሲባዛ በኔጌቲቭ 2 ይሄ ማለት ምን ማለት ነው ኔጌቲቭ 2 ጊዜ ኔጌቲቭ 2 4 4 ጊዜ ኔጌቲቭ 2 ኔጌቲቭ 8 ስለዚህ ዋጋችን አሁን ኔጌቲቭ 8 ሆኗል ማለት ነው ስለዚህ በተለያዩ ቁጥሮች ቫሪያብሎችን ስንወክል ወይም ዋጋ ስንሰጣቸው ቫሪያብሎችን የተለያየ ዋጋ ስንሰጣቸው የተለያየ መልስ ይሰጡናል ማለት ነው አሁን ደግሞ ሌላ ምሳሌ እኒ ለምሳሌ እንደዚህ አይነት expression ቢሰጠን square root of x ሲደመር y ሲቀነስ 1 እንደዚህ አይነት expression ቢሰጠንና x እኩል ይሆናል 1 y ደግሞ እኩል ይሆናል 8 ብንባል ይሄንን እንዴት አድርገን ነው መልሱን እንድናገኝ የምንችለው በመጀመሪያ እንደሚታያችሁ ይሄ xን ባይገኘን ቁጥር ወደ አንድ ቁጥር እንለውጣታለን ምክንያቱም x አንድ ቁጥር አንድ ናት x እኩል ይሆናል 1 ተብለናል ስለዚህ በx ፋንታ 1 እናደርግና በy ፋንታ ደግሞ 8 እናደርጋለን ከዛ ይሄ ስኩዌር ሩት ውስጥ ያሉት ቁጥሮች 1 ሲደመር 8 ሆኖና እዚች ጋር ሲቀነስ 1 የምትለዋ ራዲካል ውስጥ ወይም እቺ ምልክት ውስጥ አልገባችም ስለዚህ ይሄ ማለት 1 ሲደመር 8 9 ሲቀነስ 1 አሁን ይሄንን ከራዲካል ለማውጣት 9 ምን ቁጥር ነው በራሱ ተባስቶ 9 የሚሰጠን ያው 3 እና ኔጌቲቭ 3 ናቸው በራሳቸው ተባስተው 9 ነው የሚሰጡን ግን አሁን ለዚህ ምሳሌ ሲባል 3 ነው ብቻ እንውሰድ እንግዲህ ከኔጌቲቭ ከስኩዌር ሩት ሲወጣ 9 3 ይሆናል ከዛ 3 ሲቀነስ 1 3 ሲቀነስ 1 2 ሆነ ማለት ነው ስለዚህ ዋጋቸውን ቢሰጡን የቫሪያብሎቹን ዋጋ ቢሰጡን ኤክስፕሬሽኑን አቃለን የተለያየ መልሶችን ልናገኝ እንችላለን እና ያው መልሶቹ የሚተመኑት በx እና በy ወይም በተለያየ ቫሪያብሎች ዋጋ ነው ማለት ነው